በጀርመን ኢትዮጵያውያን የውይይትና የትብብር መድረክ ከሰባት ዓመት በፊት የተቋቋመ የሲቪክ ተቋም ሲሆን የሃይማኖት ተቋማትን የሲቪክ ማህበራትና አገር ወዳድ ኢትዮጵያውያንን በስሩ ያቀፈ ነው። መድረኩ በኢትዮጵያ ጉዳዮች፣ በባህል፣ በታሪክ፣ በሰብአዊ መብት፣ በዲፕሎማሲና በሰብአዊ ድጋፍ ላይ ትኩረቱን አድርጎ የሚሰራ ነው። መንግስት የኢትዮጵያን ችግሮች በውይይት የመፍታት አስፈላጊነትን በመገንዘብ ሁሉን አቀፍ ብሔራዊ የምክክር መድረክ ማዘጋጀት የሚደገፍ ሀሳብ መሆኑን የመድረኩ ሰብሳቢ ለኢዜአ ገልጸዋል። በጀርመን የኢትዮጵያውያን የውይይትና የትብብር መድረክ ሁሉን አቀፍ የብሔራዊ ምክክር ሂደት ለመደገፍ ዝግጁ መሆኑንም ተናግረዋል። ባለፉት ዓመታት ኢትዮጵያ ውስጥ በጣም ከፍተኛ የሆኑ መዛባቶች ነበሩ። የታሪክ መዛባት አለ፣ አለመግባባት አለ። በተለያዩ ጉዳዮች ላይ አንግባባም። ያንን ሊያስቀር የሚችል የትብብርና የውይይት መድረክ፣ የእርቅና ሰላም መድረክ መፈጠሩ እንደ ኮሚኒቲም በግሌም የምንደግፈው ጉዳይ ነው። ከዚህ በፊት በነበሩት በርካታ መግለጫዎቻችን ይህንን ጉዳይ አስፈላጊነቱን ለመንግስት በመግለጽ እርቅና ሰላም እንዲመጣ የእነዚህ አይነት መድረኮች እንዲፈጠሩና ከተለያዩ የህብረተሰብ ክፍሎች የተውጣጡ ኃይሎች በአጠቃላይ ባለፈው ታሪካችን ላይ አሁን ባለንበት ሁኔታ ላይም ተወያይተውና ተነጋግረው አትሊስት ለኢትዮጵያ ሕዝብ የሚሆን አንድ ልንስማማባቸው የምንችላቸውን ጉዳዮች ለእርቅና ሰላም ሊጠቅሙን የሚችሉ ጉዳዮችን እንዲያቀርብ ይሄ ኮሚሽን መቋቋሙ ጥሩ ነው ብዬ አምናለሁ። በሰላማዊ መንገድ የሚታገሉ የፖለቲካ ኃይሎች በመወያየትና በመነጋገር የፖለቲካ አውዱን ማስፋት እንደሚያስፈልግ ማመልክተዋል። ጠቅላይ ሚኒስትር አብይ አህመድ ችግሮች በውይይት ነው የሚፈቱት በሚል በተደጋጋሚ ጊዜ የሚያነሷቸው ሀሳብ የሚደገፉ ናቸውም ብለዋል። አገር ውስጥ የሚካሄደው አጠቃላይ የፖለቲካ ሁኔታ በአብዛኛው በመሳሪያ አፈሙዝ ላይ የተመሰረተ ባይሆን በውይይት፣ በድርድር፣ በንግግር እና አገር ውስጥ ተመዝግበው እና በሰላማዊ መንገድ እንታገላለን ካሉ ፓርቲዎች ጋር በመነጋገር ከህዝብ ተወካዮች ጋር በመነጋገር አጠቃላይ የኢትዮጵያን የፖለቲካ አውድ በሰላም፣ በድርድር፣ በንግግር መፍታት መቻሉ ጥሩ ነው ብዬ አምናለሁ እና በዚህ ረገድ ጠቅላይ ሚኒስትሩ በርካታ ጊዜያት ስለ ሰላም፣ ስለ ድርድር፣ ስለ ውይይት እና ሁኔታዎችን በንግግርና በውይይት መፍታት ስለመቻል ነው የሚናገሩት። ይሄ የሚደገፍ ሀሳብ ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን በሁሉን አቀፍ ብሔራዊ ምክክር መድረክ ዳያስፖራውን አሳታፊ የሚያደርግ አሰራር መፍጠር እንዳለበት ገልጸዋል። በጀርመን የኢትዮጵያውያን የውይይትና የትብብር መድረክ የኢትዮጵያ ሀገራዊ ምክክር ውጤታማ እንዲሆን የበኩሉን ድጋፍ እንደሚያደርግም ነው አቶ አፈወርቅ ያስረዱት። አሁን የተቋቋመው ኮሚሽን አገር ውስጥ ስራውን ከቀጠለ በኋላ የተለያዩ መዋቅሮችን በመዘርጋት በውጭ የሚገኙትን ኢትዮጵያውያን በማሳተፍ ረገድ ወደፊት እንግዲህ የተለያዩ ስራዎች ይሰራል ብዬ አስባለሁ። እንግዲህ እኛ ይሄ ኮሚሽን ወደ ስራ በሚገባበት ሰዓት ይህንን የተጀመረውን ወይም የተቋቋመለትን ዓላማ ለማስፈጸም በሚደረገው ጥረት የራሳችን አስተዋጽኦ ለማበርከት ዝግጁ መሆን አለብን። መንግስት ሁሉን አቀፍ የምክክር መድረክ ያዘጋጀው ዘላቂ ሰላምን ለማረጋገጥ እንደሆነ ሲገልጽ መቆየቱ ይታወሳል። የኢትዮጵያ ሀገራዊ ምክክር ኮሚሽን መፍትሄ ሳይበጅላቸው የዘለቁ ችግሮችና መግባባት ያልተደረሰባቸውን ወሳኝ ጉዳዮች በማንሳት ታላላቅና ተከታታይ ሀገራዊ ምክክሮችን አሳታፊ በሆነ መንገድ በማካሄድ መግባባትን መፍጠር ዋነኛ ዓላማው ነው።